ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ጀላችሁ የመጣሁት መረጃ ዋጋ የከፈለችለት ባለቤቱን በመጥረቢያ ቆራርጦ ሽንት ቤት ውስጥ የጣለው ወጣት በጣም የሚገርም በጣም የሚያሳዝን ነው። እስቲ ከዛ በፊት ግን አንድ በጣም የሚያሳዝን ቪዲዮ ላሳያችሁ። እንግዲህ እንዳያችሁት ነው። በጣም ያሳዝናል፣ በጣም ያስቆጫል፣ በጣም ያንገበግባል። እቺ እህታችን በህገወጥ ደላሎች ወደ አረብ ሀገር የሄደች ነች ይባላል። በኮመንት ላይ እንዳያችሁት ይህ ቪዲዮ በትላንትና ዕለት ነው በቲክቶክ እና በፌስቡክ ላይ ሲዘዋወር ያገኙት። የተለያዩ ቦታ ላይ ጭንጋ ይቻለው። አብዛኛውን ኮመንት እንዳነበብኩ ግን ወደ አረብ ሀገር ላይ በህገወጥ ደላሎች የሚሄዱ ናቸው። ወደ ዱባይ በጣም ብዙዎቹ እየጎረፉ ነው ያሉት። ከመሄዳቸውም ድምጥ ማጣቸው ይጠፋል። የት እንዳሉም አይታወቅም። ተቀባይም ሆነ ምንም ነገር ሳይገኝላቸው ስልክም ሳይሰማ እዛ ከገቡ በኋላ ድራሻቸው ይጠፋል። እነዚህ ሰዎች ምን እየተደረጉ ነው? አንድ በሉ። እንደዚህም ደግሞ መንገድ ላይ እንግዲህ እንደዚህም የሚቀጠቀጡ አሉ። ብር አንጪ ይሆናል፣ ኬት ይመጣል ብር አይታወቅም። እንግዲህ እኔ መጀመሪያ ቪዲዮውን ሳየው አሁን እዚህ ጋር አይታችሁት ከሆነ ቪዲዮ ላይ እግሩ ይታያል። ጥቁር ነው ደብዳቤው፣ ጥቁር ነው እግሩ ይታያል። እኔ ምናልባት አረብ ሀገር ላይ አሰሪዎቿ ናቸው ያው ብዙ እየተወራ አይደል? በቅርብ ጊዜ በትላንትናው ዕለት አንድ እህታችን እንደዚሁ አረብ ሀገር ላይ በስቅላት ተቀጣለች። ከአራት ዓመት በኋላ ልጆቹን በጩቤ ወቅታ በቢላ አንድ ህፃን ልጅ ወቅታ ሌላ ገላ፣ እንደዚሁም አንዱን አቁስላ ፍርድ ሂደት እንግዲህ ሲከናወን ነበር። በትላንትናው ዕለት ግን በስቅላት እንድትሞት ተደርጎ በስቅላት ሞታለች። በጣም ያሳዝናል፣ በጣም ያሳዝናል። የአረብ ሀገር ያለው ህግ ያው ትንሽ ከበድ ይላል፣ እንደ ሀገር አይደለም። አገር ቤትማ በጩቤም ገለው አርደው ምን ብለው እኮ በማግስቱ ጀረታቸውን ነፍተው ነው ኪሳቸው እጃቸውን ኪሳቸው ጨምረው ጎምለል ሲሉ የሚታዩ። ተፈረደባቸው ለአምስት ዓመት ይባል እስር ቤት ገባ፣ አሁንም ዋጋውን ያገኛል ሲባላል፣ በቃ እሱ ወጥቶ ይንጎባለላል። ከመጓለሉም ደረቱን ነፍቶ ነው የሚሄደው እና ትንሽ እንደ ሀገር ቤት ህግ አይደለም የአረብ ሀገር። እና እህታችን የሚያስወሪዎቿን ልጅ ወቅታ ጥላ እንግዲህ ከአራት ዓመት እንትን ሂደት በኋላ በትላንትና ዕለት ግን በስቅላት ሞታለች። በጣም ያሳዝናል፣ በጣም ቅስምን ይሰብራል። ግን ምን ይደረጋል እንግዲህ ምን ይደረጋል። ይሄ ነው አገራችን ላይ በጣም ብዙ ጉዶች እየተሰሩ ነው ያሉት። የተሰቀለችው አረብ ሀገር ነው የስቅላት ቅጣት። ሀገር ቤትማ የለም እንደዚህ ያለ ነገር። እንደውም አይዟችሁ በርቱ ድገሙ ሌላም የሚባል ነው የሚመስለው። አገር ቤት ወንጀል የሚሰሩ ሰዎች አይዟችሁ ምናምን የሚባሉ ነው የሚመስለው። ምክንያቱም ወዲያው ይለቀቃሉ፣ ወዲያው ይወጣሉ፣ ወዲያው እየሳቁ ይዝታሉ። እንደውም አንድ ዘመዱን ነው አይደል ደፍሮ መድፈሩ ሲያንስ ደፈሬ ብላ አመልክታ ተፈርዶበት በማግስቱ ወጥቶ በጩቤ ሰባት ቦታ ነው ስድስት ቦታ ቀጥቅጦ የገደላት። የሚያሳዝን አገር ቤት እስር ቤት ሆኖ ደረቱን ነፍቶ እናቷ አይኗ ፊት ለፊት እያየ አይኗ እያየ በጩቤ ቀጥቅጦ ገደላት። በጣም ያሳዝናል። ፍርድስ አለ? የለም፣ የለም ፍርድ። የስንቶቹን አይተናል እኮ የበዓል ዕለት አይተናል፣ ህፃናቶች ይታረዱ። አሁን የእንቁጣጣሽ ዕለት ፍርድ አለ? የለም ፍርድ፣ ፍርድ የለም። በቃ ምን አይነት ቁጣን የመጣብን። በአገር ቤትም እርስ በርስ እንገዳደላለን፣ በውጭም ሌላ ሀገር ሰው እንደዚህ ይደበድበናል፣ እንደዚህ ያቃጥለናል። ምንድን ነው ምን ይሆን መጨረሻችን? ፈጣሪ ለሀገራችን ምረት ያንጣልን። ዋይታችን በየቦታው ያለው ዋይታ ሁሉ እንደው በቃችሁ ይበለን። ፈጣሪ በቃችሁ ይበለን፣ በቃችሁ ይበለን። ይሄንን ነው የምለው። እንግዲህ ወደ ዋጋ የከፈለችለት ባለቤቱን የገደለው አሳፋሪው ወጣት በጣም የሚያሳዝን ነገር ነው። በጣም ቅስምን የሚሰብር ነገር ነው። የእሱም እንግዲህ ይሄ ሰው ከዚህ ቀደም ሰው ገሎ እስር ቤት ነበር። እስር ቤት በነበረበት ሰዓት ላይ እቺ ውድ ባለቤቱ መከራዋን ታያለች፣ ሄዳ ትጠይቃለች። መቼም እስር ቤት የታሰረበት ሰው ያቃል፣ መቼም ዋጋውን ያቃል፣ ችግሩን ያቃል። እየሄደች እየጠየቀች ከእስር ቤት እስከሚወጣ ታግዛ ባለቤቴ ብላ አግብታ በሰላም መኖር ይጀምራሉ። በጣም እንግዲህ አሪፍ መኖር ሲጀምሩ መሀል ላይ ግን ያው የቀመሰ አይደል መግደል የለመደ አይደለ ሚስቱን መደብደብ ይጀምራል። በተለያየ ጽናት ሲበዛባት እንግዲህ ሚስትየውም አሻፈረኝ ብላ ከቤት ትወጣለች። በጣም በጣም የሚገርም ነገር ነው። ወታ ብትቀር ግን መልካም ነገር፣ እሱም ወይ በዛው እንደወጣችለት ዝም ቢል መልካም ነገር ነበር። እሱም ያልፍላታል፣ እሷም ያልፍላት ነበረ።
እሱ ግን ሽማግሌዎችን ልኮ በስንት ውዑታ ካላገባው እባክሽ ይቅርበኝ እባክሽ ይቅርበኝ ብሎ ሴት ለማስገባት እንግዲህ አስማምቶ ወደ ቤት አስታርቆ፣ ያው ሽማግሌ እኛ ሀገር ደግሞ ክቡር ነው። ታርቀው ወደ ቤት ትገባለች። ወደ ቤት ከገባች ከ21 ቀን በኋላ በመጥረቢያ ቆራርጦ ሽንት ቤት ይከታታል። ቤተሰቦች ልጃችን የት ነች ሲሉ፣ አይዟችሁ ልጃችሁ አለች፣ ጸሎት ልታረግ ገዳም ሄዳ ነው፣ ጸሎት ላይ ነው ያለችው፣ አታስቡ የሚል መልስ ይሰጣል። እንግዲህ ይሄ ነው ዋጋ ከፍላለት። ይታያችሁ እንግዲህ እስር ቤት ገብቶ ጠብቀው ዋጋ ከፍላለት፣ ያን ሁሉ ነገር ችግር ተቋቁማ ፍቅር ውር አርጓት፣ ድብደባውም ጸንቶባት፣ ሽማግሌዎችን ማክብራ ተመልሳ ገብታ ነበር። ትዳሬ ይሻለኛል፣ ትዳር ይሻላል፣ ያ የለመዱት ይሻላል ብላ ገብታ ነበር። በመጨረሻ ግን በመጥረቢያ ቆራርጦ ሽንት ቤት ጥሏታል ማለት ነው። በጣም የሚያሳዝን፣ በጣም ቅስምን የሚሰብር በተለይ ለመርዶ ሰሚዎች፣ ለቤተሰቦች። ያው አሁን ጊዜ አብዛኛውን እኛ የሚሰማን ስሜት እኛ ላይ ሲመጣ ነው አይደል? የሌላ ሰው ስሜት እንደኛ መሰማት ካቆምን እኮ ቆይተናል። በፍጹም በፍጹም። እንደዛ ቢሆንማ ይህን ሁሉ ውርጅብኝ አገራችንም ላይ አይፈጠርም አይፈጸምም ነበረ። እንግዲህ እነዚህ ሹፌሮችስ መንገድ ላይ እያዙ የሚገሉት ኑ አሳፍሩኝ እዚህ ቦታንን እያሉ በገመድ ኪሳቸው ውስጥ የሚገርም ከሆነ የነሱ ደግሞ ገመድ ኪሳቸው ውስጥ አድርገው እያነቁ የሚገሉት አገራችን ላይ ይያዛሉ። የለም በማግስቱ ሌላ ሰው ሲያንቅ ይታያሉ። ሰው ለመግደል፣ ሰው ለማግኘት፣ አንድ መኪና ገና ሸጦ ለመብላት በኪስ ውስጥ የሰው ማነቂያ፣ ሰውን ሲጥ የሚያደርግ ገመድ ይዞ መዞር፣ ምን አይነት ሰይጣናዊ ክስተት ነው? ሰው በቃ እንደዚህ ልለወጥ፣ እንደዚህ ልስራ፣ እንደዚህ ልቆፍር፣ እንደዚህ ላንጣ ምናምን ብሎ ሰው ጭንቅላቱን ብዙ ነገር ማሰራት ሲችል፣ ሰው ግን አያችሁ፣ ግማሹ ግን በኪስ ውስጥ ሰውን የሚያንቅ ገመድ ይዞ በዚህ አንዱን ገድዬ መኪናውን እወስዳለሁ ብሎ በኪሱ የሰው መግደያ ገመድ እዮ እድለኛን ተረኛን እየፈለገ እያለ አይገርምም? አይከብድም? አይከብድም? ምን አይነት ጭንቅላት ነው ያላቸው? እንደዚህ አይነት ሰዎች የሚሰርቁ የሆነ እንደዚህ የሚሰሩ ሰዎች ጭንቅላታቸው ቢቻል እንዳለ እየነቀሉ ማጠብ። ይሄ አጃክስ አለ አይደል? የሀገር ቤት እንዲህ ድስት እንደው ተገልብጦ ውስጡ ቆሽሿል ምናምን ተብሎ የሚታሽበት ይሄ ሽቦ ምናምን በእሱ ሙልጭ አድርጎ የሚታጠብ ቢሆን እያንዳንዱ ጭንቅላት እኔ ራሱ በነፃ ለማጠብ ዝግጁ ነበር። ይህ ጥረት ቢያደርገ በአጃክሱ በምኑ በምኑ ግን ምን ይቻላል? አይደረግም። አንድ የተሰራ ነው፣ እንደሰጣችሁት ነው። በነገራችን ላይ ጭንቅላት እንደሰጣችሁት ነው። ሁሌ ተሳዳቢ ከሆናችሁ ሁልጊዜ ጠዋት ተነሳችሁ ጨዋ ልጅ ነበራችሁ እኮ፣ ግን አንድ ስድብ ጀምሯችኋል። ሁልጊዜ ወደ ስድብ ነው የሚመራችሁ። ዛሬስ ማን ላናድድ፣ ዛሬስ ማን በማናደድ። በዛ ሰበብ ነገር ሁሉ እየሰፋ መጥፎ የለም። መቼም ተሳዳቢ ከሆነ ተሳዳቢ ነው፣ አለቀ። በዛ ይቀጥላል። ትንሿ ነገር ነች የምትሰፋው። ስለዚህ ጭንቅላት የሰጡትን ነውና የሚቀበለው። እባካችሁ ለጭንቅላታችሁ መለወጥን፣ መግደልን፣ መንጠቅን ሳይሆን መስራትን፣ ታታሪነትን፣ እውቀትን፣ የመልቀም መልካም ነገር ትምህርቶችን የማግኘት እሱን ነገር ብሰጡት የበለጠ ለእናንተም ይጠቅማል። ሰው የገደለ ሰው የትኛውንም ኑሮ የትኛውንም ጊዜ ሊኖር አይችልም። ሰው የገደለ ዕለት እሱ ነው የሞተው። የሞተው ተገላገለ። እሱ ግን የገደለው ሰው ግን እንደ ሞተ ነው የሚቆጠረው። ኑሮ አይደለም ከዛ በኋላ የሚኖረው። ፈጣሪ ሀገራችንን ዳር እስከ ዳር ሰላም ያርግልን። የሞቱትን ሁሉ ነፍስ ይማርልን። ፍቅርን ይመልስልን ሀገራችን ላይ ዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የምንባለው እርስ በርስ ሁሉንም ፈጣሪ ሰላሙን አውርዶ የሆነ በቃ የሆነ ሰላም በእሱ ኪነ ጥበብ፣ በእኛ ኪነ አይቻልም፣ በእኛ አይቻልም፣ በእሱ ኪነ ጥበብ የሆነ ሰላሙን ነገር ይስጠንላለሁ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። ባይ ባይ።